በደቡብ ወሎ በመስኖ ያለሙ የሚገኙ አርሶ አደሮች ምርታማነታቸው ያደገ መምጣቱን ገለጹ። በዞኑ በዚህ ዓመት 91000 ሄክታር መሬት በመስኖ ለማልማት ታቅዶ እየተሰራ ነው። ዘሩን ጌታቸው በአማራ ክልል እያንዳንዱ አርሶ አደር ከዚህ ዓመት ጀምሮ በቤተሰብ ደረጃ የመስኖ ተጠቃሚ የሚሆንበት ስልት ተቀይሶ ነው ወደ ስራ የተገባው። በደቡብ ወሎ ዞንም ይህንኑ እውን ለማድረግ ጥረት እየተደረገ ይገኛል። ለመስኖ ልማቱ ወንዞች፣ ሐይቆች፣ የውሃ ማቆሪያ ጉድጓዶችና ሌሎች አማራጮች ጥቅም ላይ ውለዋል። ያሉትን የውሃ አማራጮች በመጠቀም ከሚያለሙት አትክልትና ፍራፍሬ በዓመት እስከ 90,000 ብር ማግኘታቸውን የተሁለደሬ ቃሉና ወረባቦ አርሶ አደሮች ይናገራሉ። አሁን ወደ 90 ደርሻለሁ። አሁን ገና በተጓዳኝ 3-4 ጥፍ አለ። አሁን ገና ይሄው የምታየው እያንዳንዱ ማሳው ቢያንስ 20,000 30,000 የሚሸጣለ በየስርፈው ቢያንስ 8-9-10 ቆራለ። ሁሉም እያንዳንዱ አላባ ይዟል፣ እየተሸጠም ነው። ባይነህም ማየት ትችላለህ። አሁን ከ15,000 ብር በላይ ይቻላል። አበር አሁን ቀረ ማለት 20 ወደ 30,000 ብር አንድ ግብ እናመርታለን ነው። ለሁለተኛው ዙር ደግሞ እንደዚሁ እናመርታለን ነው። የውሃ ብክነትን ለመቀነስም ዘመናዊ የመስኖ አጠቃቀም መተግበር መጀመሩ ነው የየወረዳዎቹ ግብርና ልማት ጽሕፈት ቤት ኃላፊዎች የሚገልጹት። ዘመናዊ የውሃ አጣጣታችንን በዚህ በቋት መስኖና በዘርጌሽን በሚባል በሱ የመጠቀም ሁኔታ ነው። ሁለተኛ ምርታማነቱን ለመጨመር የውሃ የማጥለቅለቅ መስኖን ለማስቀረት እንደዚሁ በመስመር ካሮስ ሳይቀር ሁሉ በመስመር በብሎክ የተጠቀምንበት ሁኔታ ነው ያለው። አንድ አርሶ አደር ማክሲመም እስከ 10 ጆ ሜምብሬን ሚኒመም ሁለት አንድ ያለው አርሶ አደር አለን። አብዛኛው አርሶ አደራችን የግድ ዝናብን ብቻ መጠበቅ ሳይሆን ጠብ የሚለውንም ዝናብ እየቆጠሩ ያንንም እየቆጠቡ ከመጠቀም አንጻር እየተሻለ ወደ ዘመናዊ መስኖ ልማት እየገባ ያለበት ሁኔታ አለን። በደቡብ ወሎ ዞን ባለፈው አመት 60,000 ሄክታር ያህል መሬት በመስኖ ለምቷል። በዚህ አመት ደግሞ የሚለማውን መሬት ወደ 91,000 ሄክታር በማሳደግ የመስኖ ስራው እየተካሄደ መሆኑን የዞኑ ዋና አስተዳዳሪ አቶ ፍስሐ ወልደ ሰንበት ተናግረዋል። 55,000 ሄክታር አካባቢ ያለው ተዘርቷል እና ምንድን ነው አስቀድመን ስራውን በመጀመራችን የመስኖ ስራውን ቀድመን ሰፋ ያለ ሽፋን ያለውን እንድንፈጽም አስችሎናል። በደቡብ ወሎ እስካሁን 38% ያሉ አርሶ አደር በመስኖ ተጠቃሚ መሆኑን የጠቆሙት ዋና አስተዳዳሪው ወደፊት ከአካባቢ ጥበቃ ጋር በማቀናጀት የመስኖ ልማቱን የማስፋት ስራ ተጠናክሮ እንደሚቀጥል ነው የተናገሩት። በኢትዮጵያ የደን ሀብትን መለየት የሚያስችልና በዘላቂ የገጠር የመሬት አጠቃቀም የቅር ዝግጅት ላይ ያተኮሩ ፕሮጀክቶች ይፋ ሆኑ። ለፕሮጀክቶቹ ማስፈጸሚያ 1,000,000 ዶላር ተመድበዋል። ኑርያ ባት አዘጋጅቶታል። ሰው ሀረጋ እንዱ አለም ታቀርበዋለች። የዓለም የምግብና እርሻ ድርጅት ፋኦ ከፌዴራል ግብርና ሚኒስቴር ጋር የሚያከናውናቸው ፕሮጀክቶች ሀገሪቱ ያላትን የደን ሀብት በመረጃ ላይ በመመስረት የመለየትና እንዲሁም የገጠር መሬትን በዘላቂና በተሻለ መልኩ ጥቅም ላይ ለመዋል የእቅድ ዝግጅት ላይ ያተኮሩ ናቸው። የፕሮጀክቶቹን ይፋ መሆን አስመልክቶ በአዳማ በተደረገ አውደ ጥናት ላይ እንደተገለጸው ፕሮጀክቶቹ ለመተግበር 2 ዓመት የሚፈጅ ሲሆን 1,000,000 ዶላርም ተመድቦላቸዋል። አውደ ጥናቱን የከፈቱት የግብርና ሚኒስትር ዴኤታ አቶ ስለሺ ጌታው እንደገለጹት ፕሮጀክቶቹ በመሬት አጠቃቀምና የደን ሀብትን በመለየት በፖሊሲ የተቀመጡ አቅጣጫዎችን ተግባራዊ ለማድረግ አቅም ይፈጥራሉ። ያንን ስራ ለመስራት የሚያስችለንን የፌዴራልና የክልሎችን አቅም ከመፍጠር አኳያ የሙያ የቴክኖሎጂ ከመፍጠር አኳያ በቀጣይነት ደግሞ እሱ ስራ ላይ በሂደት እየሰራን ተሳትፏዊ በሆነ መልኩ የመሬት አጠቃቀም መስራት እንዲቻል በዛ መሰረት አገሪቷን መሬቷን ያላትን መሬት በተሟላና ጥቅም ሊሰጥ በሚችል ደረጃ የተሻለ ጥቅም መስጠት በሚችል ደረጃ መጠቀም እንድንችል የሚያግዝ ነው የሚሆነው። ይህም የሀገሪቱን የመሬት አጠቃቀም በማሻሻል የግብርና ምርታማነትን በማሳደግ ጉልህ ድርሻ ይኖራቸዋል ብለዋል። በግብርና ሚኒስቴር የገጠር መሬት አጠቃቀም ዳይሬክተር አቶ ትዕግስቱ ገብረ መስቀል በበኩላቸው ፕሮጀክቶቹ የሀገሪቱን የመሬት አጠቃቀም በዘላቂነት ለመመስረትና የመረጃ ስርዓት ለመዘርጋት ትልቅ አስተዋጽኦ ይኖራቸዋል ብለዋል። በተለይ በዘርፉ በቀጣይ ለሚሰሩ ስራዎች መሰረት እንደሚሆኑ በመጠቆም በናሽናል ደረጃ ማስተር ናሽናል ፕላን ለማዘጋጀት የሚያስፈልገው የባለሙያ አቅም፣ የሚያስፈልግ የግብአቶች የተለያዩ መሳሪያ አቅም፣
የተለያዩ ቴክኖሎጂዎችን እንዲመጡ ማድረግ ትልቁ ስራ። ስለዚህ የፕሮጀክት ያጭር ጊዜ ፕሮጀክት ነው። ትልቁ ግን በአገር አቀፍ ለማስተር ላንድ ናሽናል ላንድ ዩስ ፕላን ዝግጅት የሚረዳ ሌላ ትልቅ ፕሮጀክት ቀርጾ የሚያቆም ነው። በአለም የምግብና እርሻ ድርጅት የኢትዮጵያ ተጠሪ አቶ ሐሰን አሊ ፕሮጀክቶቹ በሀገር አቀፍ ደረጃ ተግባራዊ እንደሚደረጉ ተናግረው በተለይም የአቅም ግንባታ ዋነኛ ትኩረታችን ነው ብለዋል። በአውደ ጥናቱ ላይ ከሁሉም ክልሎች የተውጣጡ የግብርና ቢሮ ተወካዮችና ባለድርሻ አካላት ተሳትፈዋል። በ34 ሚሊዮን ብር እየተከናወነ ያለው የቦንጋ ብሔራዊ የቡና ሙዚየም እየተጠናቀቀ መሆኑን የባህልና ቱሪዝም ሚኒስቴር አስታወቀ። ሚኒስትር ዴኤታዋ ወይዘሮ ታደለች ዳለችው እንዳሉት ብሔራዊ ሙዚየሙ መገንባቱ ሀገራዊ ኢትዮጵያ ቡናን ለዓለም እያበረከተች ሀገር በመሆኗ ለገጽታዋ ግንባታ ትልቅ አስተዋጽኦ አለው። በሀገሪቱ ለመጀመሪያ ጊዜ የቱሪዝም ልማት ፖሊሲ ጸድቆ ወደ ተግባር በመገባቱ ነባርና አዳዲስ የቱሪዝም መዳረሻዎችን በማልማት ዘርፉን የማሳደግ ስራ እየተሰራ ነው መሆኑን ሚኒስትሯ ገልጸዋል። በቦንጋ የተዘጋጀው ሀገር አቀፍ የምክክር መድረክ የሙዚየሙን ግንባታ የሚከታተሉ የአመራር ቦርድ አባላት መምረጡን የደቡብ ክልል ብዙሃን መገናኛ ድርጅት ዘግቧል። የፌዴራል ማረሚያ ቤቶች አስተዳደር ከሀገሪቱ ተጨባጭ ሁኔታ ጋር የሚስማማ የትምህርት ፖሊሲ በመቀረጹ በማረሚያ ቤቶች ባለፉት 21 ዓመታት በሙያና በቀለም ትምህርት አሰጣጥ ከፍተኛ መሻሻል መታየቱን ገለጸ። የአዲስ አበባ ዩኒቨርሲቲ ከፌዴራልና ከክልል ማረሚያ ቤቶች ለተውጣጡ ከ100 በላይ ለሚሆኑ የተሃድሶ ልማት ሙያተኞቹ በአዲስ አበባ ማረሚያ ቤት ስልጠና እየሰጠ ነው። የፌዴራል ማረሚያ ቤቶች አስተዳደር የተሃድሶ ልማት ዘርፍ ከአዲስ አበባ ዩኒቨርሲቲ የሳይኮሎጂ ትምህርት ክፍል ጋር በመተባበር ያዘጋጀው ስልጠና ከታራሚዎች ሕይወት ጋር ተያያዥነት ያለው መሆኑን የፌዴራል ማረሚያ ቤቶች አስተዳደር ያደረሰን መረጃ አመልክቷል። ወደ ውጭ ዜናዎች እናልፋለን። በማሊ ያለው የፈረንሳይ ጦር በመጪው መጋቢት ከሀገሪቱ መውጣት እንደሚጀምር የሀገሪቱ ውጭ ጉዳይ ሚኒስቴር ገለጸ። ጦሩ በቆይታው ዘመቻውን አጠናክሮ እንደሚቀጥል ገልጿል። ሀገሪቱን ከመልቀቁ በፊትም ኃላፊነቱን ለአፍሪካ ብሎም ለማሊ ጦር ኃይል እንደሚያስረክብ አስታውቋል። ብርሃኑ አለሙ። ከ11 ወራት በፊት ሰሜናዊ ማሊን የተቆጣጠረው ከአልቃይዳ ጋር ግንኙነት እንዳለው የሚነገረው አማጺ ቡድን ወደ ሀገሪቱ መዲና ባማኮ የሚያደርገውን ግስጋሴ ለመግታት ነበር ፈረንሳይ ወታደራዊ ድጋፏን ያደረገችው። 400 የሚጠጋ ወታደሮችን በመያዝ በአማጺያኑ ላይ በአየር ድብደባ በመታገዝ ከሁለት ሳምንታት በፊት ጥቃት የከፈተው የፈረንሳይ ጦር በአማጺያኑ ቁጥጥር ስር የነበሩ ቦታዎችን ማስለቀቅ ችሏል። ከቀናት በፊት በፈረንሳይ ወታደሮች ድጋፍ ነጻ የወጣችው ቲምቡክቱ ነዋሪዎችም ወደ ከተማዋ እየተመለሱ መሆናቸውን ነው ከስፍራው የሚገኘው የቢቢሲ ዘጋቢ አንድሪው ሃርዲንግ የተናገረው። የፈረንሳይ መከላከያ ሚኒስትር ሊ ድሪያን እንዳሉት በዘመቻው በመቶዎች የሚቆጠሩ የአማጺያኑ ተዋጊዎች ተገድሏል። ጦሩ የአማጺያኑ የመጨረሻ ጠንካራ ይዞታ የነበረችውን ኪዳል ከአማጺያኑ እጅ መንጠቁንም ሚኒስትሩ ተናግሯል። በኪዳል ለተገኘው ድል ወደ ስፍራው ቀድመው ገብተው የነበሩት 1800 የሚሆኑ የቻድ ወታደሮች ድጋፍ እንዳደረጉም ነው መከላከያ ሚኒስትሩ ሊ ድሪያን የተናገሩት። የፈረንሳይ ጦር አሁንም በተራራማው ሰሜናዊ የኪዳል አካባቢ ዘመቻውን ቀጥሏል። የፈረንሳይ ውጭ ጉዳይ ሚኒስትር ላውረንት ፋቬስ ዘመቻው እንደታሰበው ከቀጠለ በማሊ ያሉት የሀገሪቱ ወታደሮች ቁጥር እየቀነሰ ይሄዳል፣ በመጪው መጋቢትም ከሀገሪቱ መውጣት ይጀምራሉ ብለዋል። ተልእኮውን ለአፍሪካና ማሊ ጦር ማስረከብም የወደፊት ዓላማው መሆኑን ነው የፈረንሳይ መከላከያ ሚኒስትሩ ሊ ድሪያን የተናገሩት። ማንኛውንም አማጺና አሸባሪ ከማሊ የማስወጣት ተልእኮ ነው ያለን። ይህም ወደፊት እየተራመደ ነው። በቀጣይ ኃላፊነቱን ለአፍሪካ ብሎም ለማሊ የጦር ኃይል ማስረከብ እንፈልጋለን። እዚህ ደግሞ እኛም ሆነ የአውሮፓ ህብረት ተልእኮውን ተገቢ ስልጠና ሰጥተናል።
ይህ በእንዲህ እንዳለ ከመንግስታቱ ድርጅት ከአፍሪካ ህብረት ከአውሮፓ ህብረት ከዓለም ባንክና በርካታ ሀገራት የተውጣጡ ባለስልጣናት በቤልጅየም ብራሰልስ በማሊ ቀጣይ ዕጣ ፈንታ ዙሪያ መክረዋል። በሀገሪቱ በቀጣይ የሚደረገው ዲሞክራሲያዊ ምርጫ በቀጣይ በሀገሪቱ የሚሰማራው ሰላም አስከባሪ ኃይልና ሰብአዊ ድጋፍ የውይይቱ ነጥቦች ነበሩ። ግባችን በሀገሪቱ ሰላም ለማስፈን በመሆኑ የበኩላችንን እንወጣለን በማለትም ባለስልጣናቱ ያላቸውን ቁርጠኛነት መግለጻቸውን ኤኤፍፒን ጠቅሰው ቢቢሲና ዩሮኒውስ ዘግበዋል። ብሪታንያ በአንታርክቲካ ክፍለ ዓለም አዲስ የምርምር ጣቢያ መክፈቷን አስታወቀች። የሲቲቪ ዘገባ እንደሚያመለክተው ብሪታንያ እንደ አውሮፓውያን አቆጣጠር በ1994 ነበረ ላታብሪን ብላ በሰየመችው ዘመቻ ለመጀመሪያ ጊዜ በአካባቢው የምርምር ማዕከል የከፈተችው። ሀገሪቱ የአሁኑን ጨምሮ በአንታርክቲካ ዳርቻ 6 የምርምር ማዕከላት አሏት። የሩሲያ ዋና ከተማ ሞስኮ በመቶ ዓመት ታሪክ ከፍተኛ በተባለ በረዶ ተሸፈነች። በሁለት ሳምንት ውስጥ ለሁለተኛ ጊዜ ከተማዋን የሸፈነው በረዶ በከተማዋ ከፍተኛ የትራፊክ መጨናነቅ ፈጥሯል። ከከተማዋ የሚነሱ በረራዎችንም አስተጓጉሏል። የከተማዋ ባለስልጣናት ችግሩን ለመቅረፍ በዋና ዋና መንገዶች ላይ የተጋገረውን የበረዶ ክምር ለማንሳት በሙሉ አቅማቸው እየሰሩ መሆናቸውን ገልጸዋል። የከተማው የትራፊክ ቁጥጥር ባለሙያዎች በበኩላቸው ነዋሪዎች ችግሩ እስኪቀረፍ በእግር መጓዝን ምርጫቸው እንዲያደርጉ አሳስበዋል። ዘገባው የሲሲቲቪ ነው። ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። አበይት ዜናዎቹን በድጋሚ እናስታውሳችሁ። በደቡብ ወሎ በመስኖ እያለሙ የሚገኙ አርሶ አደሮች ምርታማነታቸውን እያደገ መምጣቱን ገለጹ። በማሊ ያለው የፈረንሳይ ጦር በመጪው መጋቢት ከሀገሪቱ መውጣት እንደሚጀምር የሀገሪቱ ውጭ ጉዳይ ሚኒስቴር ገለጸ። ዜና ቢዝነስ። የምስራቅ ጎጃም ዞን ገቢዎች ቅርንጫፍ ጽህፈት ቤት በተያዘው የግማሽ በጀት ዓመት ከተለያዩ የገቢ አርዕስቶች ከ149 ሚሊዮን ብር በላይ ሰበሰበ። ጽህፈት ቤቱ የግብር አሰባሰብ ስርዓቱን ፈጣንና ቀልጣፋ ለማድረግ የተለያዩ ስርዓቶች ዘርግቶ እየሰራ ነው። ለያሱ ፈጠነ ዘገባ ብርሃን እያየው። የሀገር ውስጥ ገቢ አቅምን ለማሳደግ የልማት ስራዎች በማከናወን ግብር የመክፈል ባህልን ለማጠናከር በክልል ደረጃ ከጥር 26 እስከ የካቲት አንድ የግብር ሳምንት በተለያዩ ስነ ስርዓቶች እየተከበረ ይገኛል። የምስራቅ ጎጃም ዞን ገቢዎች ቅርንጫፍ ጽህፈት ቤትና የደብረ ማርቆስ ከተማ አስተዳደር ቅርንጫፍ ጽህፈት ቤት ልማታዊ የግብር አስተዳደር ስርዓትን በመገንባትና ገቢያችንን በማሳደግ የመለስን ራዕይ እናሳካለን በሚል መሪ ቃል አዘጋጅተውታል። የምስራቅ ጎጃም ዞን ኢንዱስትሪ ከተማ ልማት መምሪያ ኃላፊ አቶ አባዊ ዘንጋው እንዳሉት በተያዘው የግማሽ በጀት ዓመት ከ149 ሚሊዮን ብር በላይ የተሰበሰበው ከንግድ፣ ከእርሻን፣ ከከተማ ልማትና አገልግሎት እንዲሁም ከሌሎች ዘርፎች መሆኑን ተናግረዋል። የግብር ስርዓቱን ቀልጣፋና የህብረተሰቡን የግብር የመክፈል ባህል ለማዳበር ስራዎች እየተሰሩ መሆኑንም ገልጸዋል። አስፈጻሚ አካላትም ወይም ሲቪል ሰርቫንቶች ልማታዊ አስተሳሰብ በሆነ መንገድ ከሙሰኝነት ከክራይ ሰብሳቢነት የጸዳ ግብር እንዲሰበስብ የማድረግ ስራ ተሰርቷል። በሁለተኛ ደረጃ በህብረተሰቡ ዘንድም እነዚህ ግብር የሚያጭበረብሩ ነጋዴዎችን እንዲታገል ልማታዊ አስተሳሰብ በሆነ መንገድ ገቢ እንዲሰበሰብ ለማድረግ ሰፊ ስራ የተሰራበት ሁኔታ ነው ያለ። ከዚህ አንጻርም አሰራሮችንም ቀልጣፋ ለማድረግ የተሞከረበት ሁኔታ ነው ያለ። አቶ አበባው እንዳሉት በተገኘው ገቢ ወጪ የመሸፈን አቅም 23% ደርሷል። ለግብር ከፋዮችና ለሚታወቁ ባለሀብቶችም ጽህፈት ቤቱ በየጊዜው የግብር ከፋይ ሰርቲፊኬት እየሰጠ ነው። አቶ ሙሉ ወዳጄ ላለፉት 19 ዓመታት የግብር መክፈል አስፈላጊነትን በማወቅ በወቅቱ ግብር ይከፍላሉ። በተያዘው ግማሽ ዓመትም ከ35,000 ብር በላይ ለመንግስት ገቢ አድርገዋል። አገር የሚያስጠብቅበት ነው፣ መንገድ የሚያሰራበት ነው፣ መብራት የሚያሰራ ነው። እንግዲህ እነዚህ ሁሉ መሰረተ ልማቶችን የሚያሟላበት ነው እና ይህንን አውቆ ማንም ኢትዮጵያዊ የሆነ ሁሉ ግብሩን በወቅቱ ቢከፍል ለልማቱም ስኬት ይሆናል ብዬ አስባለሁ። የሀገር ውስጥ ምርቶችን በዓለም አቀፍ ገበያ ተወዳዳሪ በማድረግና ዘልቆ በመግባት ባለሀብቶች ለሀገሪቱ ከፍተኛ የውጭ ምንዛሬ እያስገኙ መሆኑን የኢትዮጵያ ንግድ ባንክ አስታወቀ። ባንኩ በውጭ ንግድ ዘርፍ ላይ ተሰማርተው የላቀ የውጭ ምንዛሬ ላስገኙ ባለሀብቶች ሽልማት ሰጥቷል። ጸገነት አሰፋ
ካለፈው ጊዜ የተሻለ መስራታችን ነው ያየነው እንዲሁም ደግሞ የሚቀጥለው ጊዜ ከዚህ የተሻለ በጣም ትልቅ የሆነ ሂጅ ማርኬት ነው ያለውና ያንን እንድንሰራ የሚያብራታና ደስ ብሎናል። አቶ ያሲን አብዱራህማን መቀመጫውን እንግሊዝ ያደረገው ዓለም አቀፍ የሐዋላ አገልግሎት ሰጪ ኤክስፕረስ መኒ የኢትዮጵያ ማካሪ ናቸው። በአመት ካካሄዱት የገንዘብ ዝውውር 34 ሚሊዮን ዶላር የውጭ ምንዛሬ በማስገኘታቸው የኢትዮጵያ ንግድ ባንክ በውጭ ንግድ ዘርፍ የተሰማረው የደንበኞች ቀን ተሸላሚ ሆነዋል። እኛ ካለፉ ግዛቶች 5-6 አመት እዚህ ሀገር ሰርተናል ግን የተሻለ ስራ ሰራንበት ካለፈው አመት ሲታይ በ500% እጥፍ ያደገበት ጊዜ ነውና ትልቅ እድል ትልቅ ማርኬት እንዳለ ነው ለኢትዮጵያ ውስጥ የሚያሳየው። ከዚህ በላይ በንሳራ ከዚህ የተሻለ እዚያ ጋር ላይ ለነጠቀምና አገሪቱንም ለነጠቀም እንደምንችል ይታየኛል። በውጭ ገበያው ዘልቀው በመግባት ለምርቶች ሰፊ ገበያ እንዲገኝና ለሀገሪቱ ልማት ተፈላጊ የሆነውን የውጭ ምንዛሬ በማበረከት ረገድ ልዩ ሚና ተጫውተዋል ላላቸው ባለሀብቶች የኢትዮጵያ ንግድ ባንክ የእውቅና ሽልማት ሰጥቷል። በውጭ ምንዛሬ ማስገኘትና በዓለም አቀፍ ሐዋላ አገልግሎት ዘርፎች የተሰማሩትን 176 ባለሀብቶች ነው በስድስት ምድብ በመክፈል ሽልማት የተበረከተው። ከአንድ እስከ 5 ሚሊዮን ዶላር ላስገኙ የምስክር ወረቀት፣ ከአምስት እስከ 10 ሚሊዮን ዶላር ላስገኙ የነሐስ፣ ከ10 እስከ 16 ሚሊዮን ዶላር ላስገኙ የብር፣ ከ16 እስከ 34 ሚሊዮን ዶላር ላስገኙ የወርቅ፣ ከ34 እስከ 100 ሚሊዮን ዶላር ላስገኙ የፕላቲኒየም እና ከ100 ሚሊዮን ዶላር በላይ ያስገኙት የሚድሮክ ወርቅና ዌስተርን ዩኒየን ልዩ ተሸላሚ ሆነዋል። ሚድሮክ ቴክኖሎጂ ግሩፕ እንደምታውቀው ከ5 ቢሊዮን ብር በላይ የሚሸጥ ነው። በአመት ሽያጭ የሚያከናውን ድርጅት ነው። ሚድሮክ ጎልድ ትልቁ ነው ከ20ዎቹ ኩባንያዎች ውስጥ። እኛ ጋር የሚጠበቀው ሚድሮክ ጎልድን አርአያ በመጠቀም ወደፊት ማስፋፋት ነው። ሪኮግኒሽን ቆንጆ ነው፣ ለሰራተኛው ጥሩ ነው። የኢትዮጵያ ንግድ ባንክ በውጭ ንግዱ ላይ የተሰማሩ ደንበኞቹን በቅርበት እየደገፈና እያበረታታ እንደሚገኝ የባንኩ ፕሬዝዳንት አቶ በቃሉ ዘለቀ ተናግረዋል። ባንካችን ለዘርፉ የሚሰጣቸውን አገልግሎቶች ፈጣን፣ ቀልጣፋና በሁሉም ቅርንጫፎች ተደራሽ በማድረጉን በተጨማሪ የውጭ ምንዛሪ አቅርቦቱን የውጭ ንግድን ለመደገፍ ወይም ለውጭ ንግድ ግብዓት የሚሆኑ ግብርናና ግብርና ነክ ኢንዱስትሪና ለማኑፋክቸሪንግ ዘርፎች በማድረግ ጥረታቸውን እያገዘ ነው። የውጭ ምንዛሬ ገቢው በአመት ከ30% በላይ እድገት እያሳየ መሆኑም ተገልጿል። በመላ ሀገሪቱ ከ625 በላይ ቅርንጫፎችን በመክፈትና በቴክኖሎጂ እንዲተሳሰሩ በማድረግ በየትኛውም የሀገሪቱ ክፍል በውጭ ንግድ የተሰማሩ ደንበኞች ፈጣን አገልግሎት የሚያገኙበትን አሰራር መዘርጋቱንም አስታውቋል። ዛሬ ሁሉም የንግድ ባንኮች አንዱን የአሜሪካን ዶላር በ18 ብር ከ27 ሳንቲም እየገዙ በ18 ብር ከ63 ሳንቲም እየሸጡ ነው። የኢትዮጵያ ብሔራዊ ባንክ ደግሞ ባለ 24 ካራቱን 1 ግራም ወርቅ በ1034 ብር ከ86 ሳንቲም በመግዛት ላይ ይገኛል። ተጨማሪ መረጃዎች አሉ፣ አብረን ከአታል